سمي فلسطين بزنه يبالال يوميغا غارمنت يسبورت تقوش عمراش تقوام يسراس كاجنم تقواماتشن يو بواسانا بملا غريتوا يتليا يسبورت الباساتوشن يامرتا لبرت سوو يمياكر تقوامنا يزا تقوام سراس كاجنم يتماركوت برغت ناتشرال ريسورس مانجمنت نو ግን ያው በሱን ተቀጥሬ ሁለት አመት አካባቢ በመንግስት ተቋም ሰርቻለሁ ያ ግን አሁን እኛ ካለንበት የኑሮ ሁኔታ ከሀገራችን ወጥተን ሁኔታ እንዴ ወደፊት እንደርስበታለን ብለን ከመናስበው የኑሮ ሁኔታ አንጻር እዛ ለማድረስ የሚያስችል ደሞዛችን በቂ አልነበረም ስለዚህ በዚህ መቀጠል ስለማያስችል ሌሎች ቢዝነስ አማራጮችን አይቶ መስራት ግድ እንደሆነ ነው የተረዳሁት ማለት ነው ስለዚህ ከዛ ከመንግስት ተቋም ስንወጣ ያው የቤተሰብ ሌላ ጋርመንት ነበር ያጎቴ እዛው ተቀጥሬ ነበር መሰራው ዛውስት ነው ሙያዎችንም አንዳንድ ውቀቶችንም ያገኘ ነው ከዛ ባሻገር ምንድነው በቃ እኛ ደሞ እስከዛሬ እዛ ሰርተናል እኛስ ለምን መስራት አይቻልም አዋሳ አካባቢ ብዙ እንደዚህ አይነት ጋርመንቶች አልነበሩምና ወደ አካባቢያችን ሄደን ብንሰራ የተሻለ ውጤታማ መሆን አንችልም ወይ የሚለውን አስተሳሰብ ነው ጭንቅላት ውስጥ የተፈጠረውና ያንን እዛ የነበረኝን የሥራ ልምድና ያው አዳዲስ ባለሙያዎችን ይዘን አራት ማሽን ይዘን ነው ከዛ በአራት ባለሙያዎች ነው ሥራውን የጀመርነው ማለት ነው ስለዚህ ከዛ ተነስቶ ነው ኦሜጋ ጋርመንት ዛሬ ላይ ለደረሰበት ደረጃ የደረሰው የትኛውም ስራ ከቻሌንጅ ነው የሚነሳው ለቻሌንጆቻችን መፍትሄ ስንፈልግ ነው ወደ ተሻሉ አማራጮች የምንሄደው እውነት ለመናገር እኔ የነበሩኝን አጋጣሚዎች ነው ወደ ገንዘብ ወደ ቢዝነስ የቀየርኳቸው ችግሮቻችን መፍትሄዎቻችን መንገድ ነው የሚጠቁሙ ናቸው እንዴት ለሚለው ኦሜጋ ጋርመንት ያው ሲመሰረት በራሱ እኔ ከመንግስት ተቋም ሶጣ አንድም ገንዘብ አልነበረኝም የሚኖር ደሞዝተኛ ነኝ ያንን ለመመስረት የሚያስችል አቅም አልነበረኝም ግን ያው ከቤተሰብ ነው መነሻ ካፒታል እህቴናት ከሷ ተበድሬ ነው ወደ 150 ሺህ ብር ነው ይዤ የገባሁትና በዛው 150 ሺህ ብር ነው አራት ማሽኖች ተገዝተው ከዛ በኋላ ጥሬ እቃ ተገዝቶ ስራው የተጀመረው ያ በራሱ እጅግ በጣም ፈታኝ ጊዜ ነበር ምክንያቱም አንደኛ ጥሬ እቃ ያ የመጣው የተመረተው ነገር ደሞ ካልተሸጠ ነገ ተመልሶ ሌላ ጥሬቃ ማምጣት አይቻለም ለሰራተኛ ደሞዝ መክፈል አይቻለም እጅግ ፈታኝ የነበረው ጊዜ ያቺ ስክራቿ ናት መነሻ ካፒታሏ ናት ስለዚህ ምንድን ነበር ስናረግ የነበረው ያው አንሶላዎችን ነበር መጀመሪያ ምናመርተው በተለያዩ አንሶላ ማከፋፊያዎች ብርድ ልብስ ማከፋፊያዎች እየዞርን ለነሱ ምርቱን እንዲያስተዋውቁልን እንዲረዱት በክሬዲት ነበር ስንሰጥ የነበረው ከዛ ይሸጡ ነበር ሲከፍሉን የነበረው ከዛ ያው ቲሸርቶችን እነዚህ የባህል ልብሶችን ማምረት ጀመርን በህብረተሰብ ውስጥ በአጭር ጊዜ ውስጥ ነው ከፍተኛ ተቀባይነት ያገኘ ነው ጅግ ጥራታቸውን የጠበቁ ምርቶች ነበር ስንነሳ ጀምሮ ምናመርተው ለዛ በህብረተሰብ ውስጥ በጣም ተቀባይነት አገኘ ከዛ በኋላ ያው ስራውን ለማስፋፋት ካፒታል ያስፈልጋል ገንዘብ በጣም ያስፈልጊ ነበር ማሽነሪዎች ያስፈልጊ ነበሩና ያን ሪሶርስ ማሟላት ስላልቻልን አሁንም የነበረን አማራጭ ያው ከመንግስት ብድር መጠየቅ ነበር ከመንግስት ከደቡብ ካፒታል ጉድስ ፋይናንስ አቅራቢዎች ተቋም ከነሱ 20 ማሽነሪዎች በብድር ወስደናል ከዛ ባሻገር ደግሞ 800 ሺህ ብር ከኦሞ ባንክ ተበድረን ነበር ስለዚህ እነዚህን ሁለቱን ሪሶርስ አቀናጅተን ነው ወደ ስራው በስፋት የገባንበት ያ ለኛ ትልቅ ጉልበት ሆኖናል ከዛ ከአራት ማሽን ወደ 24 ማሽን አደገልን እንደገና ደግሞ ያ 800 ሺህ ብር ሲመጣ ስራችንን የበለጠ አስፋፍተን ለመስራት ችለናል በፊት ያው በሰው ግቢ ውስጥ ነበር ስንሰራ የነበረው ከዛ በኋላ ያንን አቅም ይዘን ነው ወደ መንግስት የቀረብነው የማምረቻ ቦታ ጥያቄዎች ያቀረብነው እዛ 200 ካሬ ሜትር የማምረቻ ቦታ ተሰጥቶን ነበር የዚህ አዳራሽ ግማሽ ነበር የተሰጠን ያኔ ማለት ነው ከዛ የሥራችን መስፋፋት አቅማችንን ሲያዩ መንግስት ተጨማሪ አሁን የምታዩትና ከታች ያለውን አሁን 575 ካሬ ሜትር ላይ ነው እያመረተ የምንገኘው ስለዚህ በወቅቱ ደግሞ የነበረብንን የመንግስት እዳ 800 ሺህ ብር ከፍለናል የማሽነሪዎችን ያ ማሽነሪዎችን ከፍለን ዛሬ ላይ ከ100 በላይ ማሽነሪዎች አሉ ከዛ ባሻገር ግዙፍ የሆኑ የትመት ማሽነሪዎች አሉ ነው ማቅለቢያ አሁን ላይ ደግሞ በይበልጥ የተለያየ የስፖርት አልባሳቶችን እያመረትን በአገራችን ውስጥ ያው አብዛኛው 90% የአገራችን የስፖርት ጥቆች የሚገቡት ከውጪ ነው ስለዚህ እነዛን ሊተካ በሚችል መልኩ ሌሎች ተወዳዳሪዎች ጋር በመወዳደር ለተለያየ የስፖርት ክለቦች የስፖርት አልባሳትን እናቀርባለን ቱታዎች በአካባቢያችን ላሉ በመላ ሀገሪቱ ላሉ የስፖርት ተቋማት የተለያየ የስፖርት ጥቆችን እያቀረብን ዛሬ ላይ በይበልጥ በዛ በአገሪቱ ውስጥ እየታወቀ እንገኛለን ጥሩ አቋም ላይ እንገኛለን ማለት ነው ወጣ
ወጣትነት አንዱ የለውጥም ወቅት ነው አንዱም የፈተና ወቅት ነው እነት ለመናገር ብዙ ቻሌንጆችን አልፈናል ያው እድሜ የሚያመጣብን የራሱ ብዙ ኔጌቲቭ ተጽኖች እንዳሉ ሁሉ ለመለወጥ ደግሞ መስራት ከቻልን አብሮን የሚሰሩ ሰዎችን ማስተባበር ከቻልን እኛ ብቃት ካለን ሌሎችን ለማነሳሳት ደግሞ ትልቅ የምንጠቀምበት እድሜ ነው ወጣትነት ስለዚህ እነት ለመናገር ሳንፈተን ወይ ሳንቸገር አይደለም እዚህ ጋር ይደረስ ነው ከእድሜው ተጽኖ ጀምሮ ማለት ነው ስለዚህ ግን ዞሮ ዞሮ እነዛን ነገሮች ተቋቁሞ ነገ ልንደርስበት ከመናስቦ ነገር ለመدرس ዛሬም ያስከፈለንን ዋጋ ለመክፈል ራሳችንን ማዘጋጀት ይጠበቅብናል ስለዚህ እኔ ስቲል ነው ከሰራተኞች ጋር ሁሉ አብሬ ነው መሰራው እኛ ተቋም ሰራተኛ የሚባል የለም ሁላችንም ወጣቶች ቤተሰብ ነው ስንሸከም አብረን ሸከማለን سنቆርጥም سنሰራም ሁላችንም እኩል ተጋግዘን ነው መንሰራው ስለዚህ እኛም ያስከብረን ስራችን ነው እንጂ ስማችን አይደለም ስለዚህ የተሻለ ስራ በመስራት ወጣትነት ጉልበት ነው አቅም ነው ከሰዎች ጋር መግባባት እንችላለን መሮጥ እንችላለን ለሌሎች ደግሞ የሥራ አድሎችን ለመፍጠር ትልቅ ጉልበት የሚሆንበት ወቅት ነው ስለዚህ እግዚአብሔር አምላክ ረድቶን በተቻለ መጠን ይሄን ጊዜያችንን እኛ ተጠቅመንበታል እየተጠቀምንበት ብዬ ነው ማስበው አሁንም የቀሩን ነገሮች አሉ በሂደት ያው ያስተካከልን ያሻሻልን የተሻለ ደረጃ እንደርሳለን ብዬ አስባለሁ በገበያ ውስጥ ተወዳዳሪ ሆኖ ለመቆየት ወይንም ለመዝለቅ ዞሮ ዞሮ ወቅቱ ያመጣቸውን ቴክኖሎጂዎችና ዘመናዊ አሰራር መከተል ግዴታ ነው። አሉ በቤት ደረጃ የሚሰሩ በባህላዊ ደረጃ የሚሰሩ ነገሮች አሉ ግን የግድ ነገ የተሻለ ለመሆን ኮምፒታንት ለመሆን እኛ ዛሬ ላይ ኦሜጋ ጋርመንት ከማምረት ባሻገር የማሰልጠኛ ተቋምም የሲኦሲ ልዕቀት ማዕከልም ነው። እኛ ተቋም ሾርት ተርም ትሬኒንግስ እንሰጣለን ሲኦሲዎችን እናስመዝናለን። ያ ማለት ምንድነው ነገ ተወዳዳሪና ብቃት ያላቸውን ባለሙያዎችም ጭምር ማፍሪያ ተቋም ስለሆነ ወቅቱን ያወጀ ከወቅቱ ጋር ተመጣጣኝ የሆነ የስልጠና የማምረቻ ማዕከል እንዲሆን እንፈልጋለን። ስለዚህ በቀጣይ ደግሞ እነዚህ ነገሮች ማሟላት ካልቻልን ከሌሎች ጋር ተወዳድሮ ለመስራት እንቸገራለን። ዛሬ ላይ በአገር ውስጥና በአካባቢያችን ምርቶቻችንን እያቀረብን ያለነው ኔክስት ምን አስቦ ያው ኤክስፖርት ስታንዳርድ የሆኑ ምርቶችን አምርተን ዓለም አቀፍ ገበያ ውስጥ መቀላቀል ነው። ስለዚህ ዛሬ ላይ መሰረት ያለያዝነውን ነገር ነገ በአንድ ጊዜ እንቀይራለን ብንል አንችልም። ዓለም አቀፍ ተወዳዳሪ ለመሆን አገር አቀፍ ተወዳዳሪ ለመሆን በየቀኑ አዳዲስ ነገሮችን የመጠቀም ዝንባሌያችን ከፍተኛ ነው። ያም ነው ለውጥ ያመጣ ያለው ገበያ ውስጥ ያስገባን ያለው ለሥራ ቀላል የሆኑ ቴክኖሎጂዎች አሉ። እነዛን እየተጠቀምን የተሻለ ተወዳዳሪ እንድንሆን ይረዳል እነዚህ ነገሮች ናቸው። አድቫንስድ የሆኑ ቴክኖሎጂን ስንጠቀም ሁልጊዜ ያው የተማረውን የሰው ኃይል አብሮ ጎን ለጎን የሚያስፈልግ ነው። በእርግጥ አሁን ባለው ተጨባጭ ሁኔታ እኛ ከነዚህ በተለይ ከህትመት ቴክኖሎጂ ጋር በተያያዘ ከአዲስ አበባ ነው ባለሙያዎች እያስመጣን እንት ምንለው ግን እኛው ጋም እዚህ እየሰለጠኑ እዚህ እየሰሩ ያሉ ልጆች አሉ። ያው የውቀት ሽግግሩ እየተካሄደ ነው ማለት ነው። ስለዚህ ነገ ከነጎዳ እዚህ በራሳችን ባለሙያዎች ስራዎችን መስራት የምንችልበት አቅም ላይ ደርሰናል ብለን እናስባለን። ከዛ ባሻገር ምንድነው እነዚህን ቴክኖሎጂዎች ለመጠቀም ሁልጊዜ ያው ሶሻል ሚዲያዎች ዛሬ ላይ ብዙ ፕላትፎርሞች አሉና እነሱ ይዘውልን የመጡት መልካም አጋጣሚዎች አሉ። ቴክኖሎጂዎችን እንድናውቅ ጎግል ላይም ሰርችን ብናረግ የተለያየ አማራጮችን ብንጠቀም ያው ማሽነሪዎችን እንዴት በቀላሉ ማግኘት ይቻላል የሚለውን ብዙ አክሰሶች አሉና እነሱን ዴይ ቱ ዴይ እንከታተላለን ምንፈልገው ነገር ሰርች አድርገን አናጣም። ከዛ ባሻገር ስልጠናዎች እንሳተፋለን የተለያየ ያቅም ግንባታ ስልጠናዎች ዚሚዮን አዲስ አበባም ያሉ ያቅም ግንባታ ስልጠናዎች ላይ ተቋማችን ሊያሳድጉ በሚችሉ ስልጠናዎች ላይ እንሳተፋለን ልጆቻችንንም እናሰለጥናለን። ከዛ በመጣው ወቅት ተመልሶ ልጆች ሰልጥነው ወደ ስራ የሚገቡበት ሁኔታ ነው እናመቻቸው። ከዛ ባሻገር ያው ከማሽነሪ አቅርቦት ጋር በተያያዘ ቻሌንጅ የለም ማለት አይቻልም። አሁንም ሁሉ ነገር አልጋ በአልጋ ነው አይደለም። እኛም ስንመጣ ያለፍንባቸው ቻሌንጆች አሉ ግን ቻሌንጆቹን ተቋቁመን ተጋፍጠን መስራት ካልቻልን አሁንም ለውጥ ማምጣት አንችልም። ስለዚህ ከማሽነሪ አቅርቦት ከብድር ከቦታ ምናምን ሁሉም የሚነሱ ችግሮች ናቸው። ሁሉ ነገር ምቹ ነው ማለት አይደለም ግን እነዛን ነገሮች ተጋፍጠን ተቋቁመን አሸንፈን ነው ዛሬ ለዚህ ጋር የደረስነውና መንግስት ጋርም ያሉ ቢሮክራሲዎች ይኖራሉ። እኛም ሁሉ ነገር በአንዴ ተሳክቶልናል ማለት አይደለም ግን ይዘን የቀረነው ስራ አሳማኝ ነው የተፈጠረው ስራ አደል አሳማኝ ነው። ምርታችን በተጨባጭ የሚታይ ለህብረተሰቡ ጠቀሜታ ያለው ምርት ነውና የመንግስት አካላትም ለኛ እውነት ለመናገር ቀና የሆነ ትብብር አድርገውልን ነው ዛሬ ጋር ይሄ ተቋም እዚህ የደረሰው እንጂ ብቻችንን ሰርተን ይሄንን ለውጥ ማምጣት አንችልምና በዚህ አጋጣሚ ያው እነሱንም ለማመስገን እንፈልጋለን።
أوميغا أسكزاري أو بعجراتي من الوقت عن جافا كم يبالو تي سبورت أقامو تشست كدوس جيرجي سبورت كلاب غان سرالن كواسا كنما سبورت كلاب غان سرالن كسيداما بونا سبورت كلاب غان سرالن اليوم كفاسيل كنما سبورت كلاب غان سرالن بجزوف درجة أو بعجراتي نسكالو تلال كلاب وش مالهم كذا بشجر أو لبزو يتينا تقامات يوردا بونوش በብሔራዊ ሊግ ደረጃ ለሚጫወቱ ተቋማት እና ስፖርት ክለቦች አሪፍ መልካም የሥራ ግንኙነት አለን በቀጣይም አውትሻይን አድርገን ከሌሎች ጋር ተወዳዳሪ ሆነን እንሰራለን ብለን እናስባለን። ኦሜጋ ያው ትላንት በአራት ሰው ነው የተጀመረው ዛሬ ላይ ወደ 116 አጠቃላይ ሰራተኞች ነው ያሉት የሥራ ላይ ለመምድ ያሉትን ጨምሮ መቶ16 ወጣቶችን እኛ ተቋም ውስጥ የለት ጉርሳቸውን ወይንም ገብተው ይወጣሉ። ከማሽነሪ ማንጻር ያው ከመቶ በላይ ማሽነሪዎች አሉ። የተለያየ ቴክኖሎጂ ያላቸው የተለያየ ደረጃ ያላቸው ማሽነሪዎች ነው ያሉ። ከዛ ባሻገር ያው ኤስሲሲ የልቀት ማዕከል ስለሆነ ሁልጊዜ ምርት ከምርት የራሳችን ምርት ጥራት ጀምሮ የሰልጣኞች ስልጠና ጥራትን እንከታተላለን። ሰልጥነው የሚወጡ ልጆች ደግሞ ከኛ እኛ ምንፈልጋቸውን የሷይል እኛ ጋር እናስቀራለን። ሌሎች ደግሞ እናስቀጥራቸዋለን እዚህ ተሰልጥነው ብቻ ምርሰም ሌሎች ስልጣናዎችን ተጨማሪ አግኝተው ሌሎች ተቋማት ተቀጥረው የሚሰሩበት ሁኔታ ነው ያለውና አሁን ላይ ሾርት ተርም ትሬኒንግ እንሰጣለን እናስመዝናቸዋለን እዚህ አስመዝነን ወደ ተለያየ ስራ መስኮች እናስገባቸዋለን ስለዚህ ኦሜጋ ከስፖርት ጥቅ ባሻገር የሰው ኃይልንም ያመረተ የሚገኝ አንድ የማምረቻ ተቋም ነው ማለት ነው። እንዳጭር ጊዜ ያው አሁን ባለው ተጨባጭ ሁኔታ ውጤታማ የሆነ ምርቶችን ለህብረተሰቡ ማቅረብ ነው። አሁን ባለው ጋፖች አሉ፣ ያቅርቦትና የፍላጎት ጋፖች አሉ። በተቻለ መጠን የሀገር ውስጥ ዲማንድን ከቨር ማድረግ በራሱ ኢምፖርት ሰብስቲቲዩት ነው። ኢምፖርት ሰብስቲቲዩት ማድረግ በራሱ ምንዛሪን ሴቭ ማድረግ ነው። ስለዚህ ሀገሪቷ ታወጣ የነበረውን ምንዛሪ አስቀርቶ በሀገር ውስጥ ማምረት በራሱ ያንን ሴቭ ማድረግ ነው። አጭር ጊዜ እቅዳችን እነዚህ ነገሮች ማሳካት ነው። ለምን አቅርቦትና ዲማንድና ሰፕላይ ጋፕ ስላለ እሱን የመሙላት ነው። ያው በረጅም ጊዜ እቅድ ውስጥ ያው ኢንዱስትሪ ፓርኮች ውስጥ ገብተን የመስራት እቅድ አለን። በራሳችንም ያው ያሰምናቸው ሼዶች የማሰልጠኛና የማምረቻ ተቋም ግንባታም አለ። እነሱን በረጅም ጊዜ በዚህ 5 አመት ውስጥ እግዚአብሔር ከረዳን እነዛን የራሳችንን የማሰልጠኛና የማምረቻ ማዕከል ገንብተን ወደዛ ትራንስፈር አድርገን ኤክስፖርት ስታንዳርድ የሆኑ ምርቶችን ለሀገር ውስጥ በማቅረብ ከዛ ባሻገር ለተለያዩ አፍሪካ ሀገሮች ውስጥ ምርቶቻችንን እናቀርባለን ብለን እናስባለን። ለዛም አሁን መሰረት የሚጣሉ አንዳንድ ነገሮችን መሰረት እያስያዝን ነው። በቅርብ ጊዜ እናሳካዋለን ብለን እናስባለን። ወጣትነት መልካም ጊዜ ነው። ይህንን ጊዜ በአግባቡ ከተጠቀምንበት ለነገ ህይወታችን መሰረት የምንጥልበት ነው። ስለዚህ ሁላችንም ይህን እድል መጠቀም አለብን ብዬ ነው የማስበው። ያው ሁሉም ነገር ካለፈ በኋላ መመለስ አይቻልም። ስለዚህ ወጣትነት በተለይ ሰው ልጅ ጤና ካለው ወጥቶ መግባት ከቻለ ሰርቶ መብላት ከቻለ ያለውን እውቀት ተጠቅሞ ሪሶርሱን ተጠቅሞ ትልቅ ሪሶርስ ላይፈልግ ይችላል። ለመነሳት ነው ዋጋም ያስከፍለው። ከተጀመረ በኋላ ግን ሁሉም ነገር ራሱ መስመሩን እያያዘ ይሄዳልና በወጣትነታችን ጠንክረን በመስራት ቻሌንጆችን ተቋቁሞ መስራት ለውጤት ያበቃልና እንበርታ ነው ማለት የምፈልገው።